ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን ኤርትራውያን ወዳጅ ወገኖቻችን እንኳን ሰላም መጣችሁ ወደ ቢቢ ቤት። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያልወለዳችሁ ፈርሃ እግዚአብሔር ባደረበት ልጅ ይባርካችሁ፣ የወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ፣ ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ትዳር ያላችሁን ፈርሃ እግዚአብሔር ያደረበት ጎጆ ይሁንላችሁ፣ በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ፣ ከክፉ ነገር ሁላ ይሰውራችሁ። ውድና የተከበራችሁ ሙስሊም ኦርቶዶክስ እምነት ተከታዮች በሙሉ የሌላውም እምነት ማንኛውም እምነት ተከታዮች በሙሉ እንኳን ሰላም መጣችሁ። ዛሬ ይዤላችሁ የመጣሁት መጥፎ አፍጠረንን በቤት ውስጥ እንዴት አድርገን እናክመዋለን፣ እንዴትስ እንጠነቀቃለን የሚል ነው። ጠረንን በቤት ውስጥ መፍትሄዎች ውስጥ ምንድን ናቸው የሚለውን ነው። ብዙ ሰዎችን ሰላም ስንል በእለት እለት ኑሯቸው ላይ ጉልህ ተጽዕኖ ሲያሳድር ስለሚስተዋለው መጥፎ የአፍ ጠረን ችግር ይሄ ነው ለማለት በጣም የሚከብደውን እንዴት እንፈተዋለን፣ እንዴትስ እናየዋለን ነው። በተለምዶ መጥፎ የአፍ ጠረን የምንለው በሽታ ሃሊቶሲስ በመባል ሲታወቅ በሰዎች መሀል መሸማቀቅን የሚያስከትል ሲሆን በራስ መተማመናቸውን ላይ ጉዳት አለው። መጥፎ ሽታ ብዙ መንስኤዎች አሉት። ጠረን ያላቸው ምግቦች መመገብ፣ ማጨስ፣ የአፍ መድረቅ፣ የድድ ሽታ፣ የሳይነስ በሽታ እና ሌሎች በሽታዎችም የአፍ ጠረንን ሊያመጡ ይችላሉ። ዋናው የመጥፎ አፍ ጠረን መነሻ አፋችን ጀርባ ወይንም በጥርሳችን መሀል የሚገኝ የባክቴሪያ ክምችት ነው። ሽታን ለመከላከል የአፍ ጤንነትን መጠበቅ ይኖርብናል። ጥርስን በየጊዜው መቦረሽ ያስፈልጋል። በቀን ውስጥ በቂ ውሃ መጠጣት ሌላኛውም መፍትሄ ሲሆን ምግብ ከተመገቡ በኋላ አፋችንን መቅመጥመጥ ጥርሳችንን መሀል ያሉ የምግብ ፓርቲክሎችን ለማስወገድ ይረዳናል። ሌሎች የአፍ ጠረን ልንላቸው የምንችላቸው የቤት ውስጥ መፍትሄዎች ቀረፋ በውስጡ ሰኔሜኪ አልዲሃይድ አሲድ የያዘ ሲሆን ይህ ዘይት መጥፎ ሽታን ከመሸፈን አልፎ አፋችን ውስጥ ያለውን የባክቴሪያ መጠን መቀነስ ይታወቃል። መጥፎ የአፍ ጠረንን ለመቀነስ እንደሚከተለው ማድረግ እንችላለን። አንድ የሻይ ማንኪያ የቀረፋ ዱቄት አንድ ብርጭቆ ውሃ ውስጥ አድርገን ማፍላት፣ ውሃውን አጥለን መጉመጥመጥ። የፐርሲሊ ቅጠል፣ ፐርሲሊ ውስጡ ያለው መጥፎ የአፍ ሽታን ለመቀነስ ይረዳል። ፐርሲሊ ቅጠል አቸቶ ውስጥ ነክረ ነው ማላመጥ እንደ ሌላ አማራጭ። ቅጠሉን ፈጭተንም ጁስን ቀስ ብለን መጠጣት በጣም ጥሩ ነው። የሎሚ ጭማቂ፣ የሎሚ ጭማቂ አሲዳማ ይዘት ጥርስን ውስጥ ባክቴሪያ እድገት እንዲገታ ይረዳል። የሎሚ ሽታም ራሱ የአፍን ጠረን ለመደበቅ ይረዳል። አንድ የሻይ ማንኪያ የሎሚ ጭማቂ ውሃ ውስጥ ጨምሮ አማስለን መጉመጥመጥ። ጨው መጨመርም መጉመጥመጥ ይቻላል። ይህ መፍትሄ የአፍን ድርቀት በመቀነስ በአፍ ድርቀት የሚመጣን ሽታ ለመቀነስ ይረዳናል። አፕል ቪኔገር፣ ይህ አቸቶ የፒኤች መጠን ማመጣጠን ባህሪው ለመጥፎ የአፍ ጠረን መፍትሄ እንዲሁም ያደርገዋል። ከሁለት አንዱ መፍትሄዎቹ መሞከር ይቻላል። አንድ የሻይ ማንኪያ አፕል ፖም አቸቶ ከአንድ ብርጭቆ ውሃ ጋራ ቀላቅሎ ከምግብ በፊት መጠጣት። አቸቶ ጨጓራችንን ለመፍጨትም ያግዘዋል። አቸቶውን
ከውሃ ጋራ ቀላቅለን በጉሮሮ ማስረቅረቅ መጉመጥመጥ ማለት ነው። የመጋገሪያ እርሾ የመጋገሪያ እርሾ የመጋገሪያ እርሾ መጥፎ ሽታ በማስወገድ ይታወቃል። መጥፎ ጠረን የሚያስከትለውን የአሲድ አለመመጣጠን በማሻሻል የአፍ ጠረናችንን ይቀንሳል። የአፍ ውስጥ ባክቴሪያ በመዋጋት መጥፎ ሽታን ያስቀራል። ግማሽ የሻይ ማንኪያ እርሾ አንድ ብርጭቆ ውሃ ውስጥ አለ አቀላቅሎ በቀን አንዴ መጉመጥመጥ ጥርስን በእርሾ መቦረሽ የአፍን ሽታና ያለውን ባክቴሪያውን ይቀንሳል። ባክቴሪያ እንዳያድግም ያደርጋል፣ ይከላከላል ማለት ነው። ሻይ ኖርማል የሆነ ቅጠል ሻይ የአፍ ጠረንን ለመከላከል ይጠቅማል። አረንጓዴ ሻይ በውስጡ ያለው አንቲኦክሲዳንት ባክቴሪያን አፋችን ውስጥ እንዳያድግ ይከላከላል። እነዚህ መፍትሄዎችን መሞከር የአፍ ጠረንን ካልተሻሻለ የህመም መንስኤ የሆነ ሌላ በሽታ ስለሚኖር ያው ሐኪም ማማከርና ወደ ሕክምና ቦታ መሄድ ማለት ነው። ብዙውን ጊዜ የአፍ ሽታ ማለት ነው በጨጓራ ችግርም የአፍ ሽታ ሊመጣ ይችላል። በመጠጥም ማለት ነው አንዳንዴ በመጠጥ የሚጠጡ ሰዎች ብዙውን ጊዜ መጠጥ የሚያዘወትሩ ሰዎች የአፋቸው ሽታ ከተለመደው ወጣ ያለ ሊሆን ስለሚችል ይሄ ነገር እንዴት ነው ብለን እንትን ማለት አለብን ማለት ነው። እኔ እንጃ በጣም ከባድ የሆድ ውስጥ ችግር ካለ የሆድ ውስጥ የጨጓራ ችግር ይመስለኛል። አንዳንድ ሰዎች በጣም በዚህ የሚዘገንን ሁኔታ አፍ የመሽተት እድል ያላቸው ሰዎች ይገጥመናል። በዚህን ጊዜ ደግሞ ማለት ነው እንትን ብለን እኛ ያው በባህላችን መናገር አንወድም ወይ የሆነ ወይ መጠየፍ ወይ የሆነ ነገር ነው እንጂ እንዲህ አይነት ነገር ልምድ ማድረግ አለብን ሁላችንም ብንሆን ማለት ነው። እንደዚህ አይነት ነገር ችግሮች በምናይ ጊዜ ወይ እንደዚህ አይነት ችግር አለ፣ ቀስ ብለሽ እንዲህ ብታረጊው፣ ቀስ ብለህ እንዲህ ብታረገው፣ እንደዚህ ቢደረግ ብለን መናገር አለብን እንጂ ዝም ብለን ማለት ነው መጠቀም ዝም ብለን ማለፍ የለብንም። እንደዚህ በእንትን በሚሉት ነገር ማለፍ የለብንም እኛ እና ማለፍ የለብንም ሁላችንም ማለት ነው። መጠቀም አለብን መናገር አለብን ማለት ነው። እና እነኚህ ውህዶችን መጠቀም በጣም ቆንጆ ነው። ብዙውን ጊዜ ቀረፋ፣ አሁን በተለምዶ እኛ ቀረፋና ቅርንፉድ በቡና ውስጥ አድርገን የመጠጣት ልምዱ አለን። እንደ ባህር አዘጋጅተነውም ቅመም መልኩ መጠቀም እንችላለን። ግን ከምንም በላይ ቅርንፉድ በጣም ጠቀሜታ አለው። ቅርንፉድ ከምንም በላይ በጣም ጠቀሜታ ነው ያለው። ምላሳችሁን የሆነ እንደ ቁስለት ነገር ስታዩ፣ የሆነ እንደ መቆጥቆጥ ነገር ስታዩ፣ ባፋች ውስጥ የሆነ ቁስለት ነገር አንዳንዴ ይወጣል። ምላሳችን ላይ፣ ከንፈራችን ላይ እንዴት እንደሆነ አላቅም። የከንፈሩን ማከም ባይቻልም ምላስ ውስጥ ግን የሚፈጠሩ ነገሮችን በሚገርም ሁኔታ በቃ እኔ እንጃ በአስር በአስራ አምስት ደቂቃ ውስጥ ምን ያህል እንደሚያክም እኔ ራሴ በራሴ ስለሞከርኩትኝ አንዳንዴ ከሙቀቱም ይሁን ከሆነ ከጨጓራ ችግር ከአንጀት ችግር ይሁን ምላሳችን ላይ የሆነ የመቁሰል ባህሪ ሊኖረው ይችላል። የሆነ ከሆድ ድርቀት ከምን ከተለያዩ ነገሮች ሊመጣ ይችላል። እና እንደዚህ አይነት ነገሮችን ጥንቃቄ አድርገን ቅርንፉድ ሁል ጊዜ ከሞላ ጎደል ሁል ጊዜም ባይሆን አለፍ አለፍ አድርገን ቅርንፉድ ለጸጉር ጥቅም አለው፣ ለቅንድብ ጥቅም አለው፣ በጣም ይጠቅማል። የበለጠ ደግሞ አንድ ፍሬ ቅርንፉድ አፋችን ውስጥ ብንጠቀም ምን ያህል እንደምንጠቀም ምን ያህል ጠቀሜታ እንዳለው ለጤና ልነግራችሁ አልችልም። ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሰንብቱ፣ ቸር ሰንብቱ።